ይቺ ሮቦት ሰው መስላ የምትኖር ሲሆን ከአንድ ወጣት ጋር ከተቀራረበች በኋላ ወጣቱ ከሮቦቷ ፍቅር ይይዘዋል። ሮቦቷ ከወደፊት በጊዜ ተጉዛ የመጣች ሲሆን የተለያዩ ኃይሎችና ችሎታዎችም ነበሯት። ሮቦቷ ወደ አሁኑ ጊዜ የመጣችው ወጣቱን እየመጣ ካለው አደጋ ለመጠበቅ ነበር። በዚህ መሃል ከወጣቱ ጋር ቢቀራረቡም ሮቦቷ ሰዎች የሚሰማቸው ስሜቶች ስለማይሰሟት ለወጣቱ ምንም አይነት የፍቅር ስሜት አልነበራትም። ይህ ወጣት ተሳክቶለት ከሮቦቷ ጋር በፍቅር መኖር ይችል ይሆን? ታሪኩ የሚጀምረው በ2008 ዓ.ም ሲሆን ጄሩ የተባለ አንድ ወጣት በልደቱ ቀን ለራሱ ስጦታ ለመግዛት ወደ አንድ የስጦታ መሸጫ መደብር ይሄዳል። ሁልጊዜ በልደቱ ቀን ብቻውን በመሆኑ ቢያዝንም፣ ነገር ግን በባለፈው ልደቱ ላይ እዚሁ መደብር ውስጥ እያለ ደስተኛ ሆኖ ቀኑን እንዲያሳልፍ ያደረገውን ነገር እያስታወሰ ፈገግ ይላል። ከአንድ ዓመት በፊት ጄሮ በልደቱ ቀን ወደ አንድ መገበያ አዳራሽ እየገባ ሳለ በድንገት አለባበሷ ትንሽ ግራ የሚያጋባ ቆንጅዬ ልጅ በፈገግታ እያየችው ባጠገቡ ስታልፍ ያያታል። እሱም አተኩሮ እየተመለከታት ሳለ ልጅቷ ከሱቅ ውስጥ ልብስ በመስረቅ ለብሳ የገባችውን እዛው ትቀይራለች። ማንም ሌላ ሰው ሳያስተውላት ስትወጣም በድንጋጤ ያያታል። እሷም ፈገግታዋን በመቀጠል ምንም ሳታናገረው ልክ ለረጅም ጊዜ እንደሚያውቀው ሰው እያየችው ትወጣለች። ጄሮ ከሱቁ ከወጣ በኋላም ልጅቷ መከተሏን አላቆመችም ነበር። እሱም ትኩረቱ ሙሉ በሙሉ በልጅቷ ላይ ስለነበር ባለማስተዋል ከስልክ እንጨት ጋር ተጋጭቶ ይወድቃል። በመቀጠል ልደቱን ለማክበር ወደ አንድ ምግብ ቤት ይሄድና ለራሱ የገዛውን ስጦታ እየተመለከተ እያለ ያቺ ቅድሟ ልጅ በድንገት መታጠገቡ ትቀመጣለች። ጄሮም የያዘው ምግብ መጥቶለት እየበላ ነበርና እሷም የምግብ ዝርዝሩ ላይ ያሉትን ምግቦች አንድም ሳታስቀር ሁሉንም ታዛለች። በዚህ ጊዜም ጄሮ ኪስ ውስጥ ያለውን የብር መጠን እያሰበ ክፉኛ ይጨነቃል። ምግቡ ከመጣ በኋላ ደግሞ ልክ ከሌላ ዓለም እንደመጣ ፍጡር እየተስገበገበች ስትበላ ሲያያት የባሰ ግራ እያጋባችው ትቆያለች። ከዚያ በኋላም ይህን ሁሉ እንዴት አድርጎ እንደሚከፍልና ወይም ምን ያህል ዕቃ ቤት ውስጥ እንደሚያጠብ ያስባል። በዚህም በጣም መጨነቅ ይጀምራል። በልተው እንደጨረሱም ሂሳብ ሲመጣለት ጄሮ በልብ ድካም ሊወድቅ ይደርሳል። እሷ ግን ምንም ሳይጨነቅ ውጪ እንዲጠብቃትና እሷ ጉዳዩን ጨርሳ እንደምትመጣ ትነግረዋለች። ካፍታ ቆይታ በኋላ ግን ልጅቷ ገንዘቡን ሳትከፍል ከምግብ ቤት ውስጥ በሩጫ እየወጣች እንደሆነ ሲያይ እሱ ራሱ የወንጀል ተባባሪ እንደሆነ ይሰማዋል። አብሯት በሩጫ ለማምለጥም ይገደዳል። በስተመጨረሻም ራቅ ብለው ጨለማ ያለ ቦታ ሲደርሱ ይቆማሉ። ከዚያም ጄሮ አይኑን እንዲጨፍንና እሷ እስከምትሰወር ድረስ አይኑን እንዳይገልጥ ቃል ታስገባዋለች። ራቅ ካለች በኋላም የመጣቸው ከወደፊቱ ዓለም እንደሆነ ነግራው አስፋልቱን ተሻግራ ሮጣ ትሰወራለች። ጄሮም አይኑን ሲገልጥ ራሱን እያለቀሰ ማንም የሌለበት አስፋልት ላይ ያገኘዋል። ወደ አሁኑ ጊዜ ስንመለስ ድንገተኛ የሆነ በብርሃን የተሞላ መብረቅ አንድ በትራፊክ የተጨናነቀ መንገድ ላይ ይወድቃል። ይህ ከባድ ብርሃን ከቆይታ በኋላ አንድ ቦታ ይሰበሰብና በስተመጨረሻም ከአንድ ዓመት በፊት ያየናትን ልጅ የምትመስል ሴት ከበስተኋላ ብቅ ትላለች። ይቺ ሴት ግን ከዛችኛው አንጻር በግልጽ ሮቦት ትመስል ነበር። በመቀጠል ጉዞዋን ጨለም ወዳለ አንድ ጥግ አድርጋ መሄዷን ትቀጥላለች። እዚህ ቦታ ላይም ሶስት ሌቦች የሰረቁትን ዕቃ እየቆጠሩና ድርሻቸውን እየተከፋፈሉ ነበር። ወደ እነሱ እየቀረበች ያለች ሴት እንዳለች ሲረዱም ልክ ለአደን እንደወጣ ሰው አንድ በአንድ ሊደበድቧት ይከቧታል። አስፈሪ የሆነው አይኗን ሲያዩ ግን በፍርሃት ይዋጣሉ። እሷም አንደኛውን አንስታ በከፍተኛ ኃይል ታፈርጠዋለች፣ ሌላኛውን ደግሞ በውጤት መታዋለች። ሶስተኛው ደግሞ ልክ እንደ ብሩስ ሊ በካራቴ ሊመታት ሲመጣ በአንድ ጥፊ መሬት ላይ ትጥለዋለች። ከዚያም አስፓልቱ ላይ ያሉትን መኪናዎች ችላ በማለት ጉዞዋን ወደዛ መገበያ አዳራሽ ታደርጋለች። ወደ ውስጥ ከገባች በኋላም የአማራውትን ልብሶች ሁሉ ከተሰቀሉበት ታወርዳለች። ገንዘብ ሳትከፍል ይዛ ልትወጣ ስትልም ሊያስቆሟት የሞከሩትን ሰራተኞች በሙሉ በአይኗ በኩል በሚወጣ ኤሌክትሪክ መሳይ ከባድ ኃይል እየወጋች ልብሶቹን ይዛ ትወጣለች። በተመሳሳይ ሰዓትና ቦታ ላይ ጄሮ የአምናው ምግብ ቤት ውስጥ ብቻ ሆኖ ልደቱን እያከበረ ነበር። ከዚያም ከየት መጣች ሳይባል ያን ያያት ልጅ በድጋሚ መታ ፊት ለፊቱ ድቅን ትላለች። ከቆይታ በኋላ ግን ልጅቷ ጭንቅላቷ እንደ ሮቦት እያሽከረከረች ስትዘፍን ያያትና የሆነ ነገሯ እንደተቀየረበት ይታወቀዋል። የባሰ ያስደነገጠው ነገር ግን የጄሮን ጭንቅላት ይዘውና ፊት ለፊቱ ያለው ኬክ ውስጥ ትከተዋለች። ከዚያ በኋላም ቀና ሲል ፊቱ ላይ ሻምፓኝ ተረጭበታለች። እሱም ከድንጋጤው መለስ ሳይል አንድ ወንጀለኛ ምግብ ቤት ውስጥ ጥጉን ይዞ ሽጉጥ መተኮስ ይጀምራል። እሷም ፈጠን ብላ ጄሮን ከጥይቶቹ ታድነዋለች። በመቀጠል ወንጀለኛው ይዞት የነበረውን ነዳጅ ምግብ ቤት ውስጥ ላሉት ሰዎች በማሳየት ሁሉንም እዚሁ እንደሚያቃጠላቸው በመንገር ያስፈራራቸዋል። በዚህ ጊዜም ሮቦቷ ሳያስበው በጠርሙስ ትመታውና በብርሃን ፍጥነት አጠገቡ ደርሳ ሽጉጡን ትቀበለዋለች። የያዘውን ነዳጅን በግዴታ ጠጥታው በመስኮት በኩል ሰውየውን ተወረውረዋለች። እሱም ተንደርድሮ መሬት ላይ ይፈጠፈጣል። ሮቦቷ ምግብ ቤት ውስጥ ያሉትን ሰዎች በሙሉ በዚህ መልኩ ትታደጋቸዋለች። ጄሮ ሁኔታውን በአግራሞት እየተመለከተ ወደ መስኮቱ ጠጋ ብሎ ወደ ውጪ ያያል። ወንጀለኛው የጠጣውን ቤንዚል እያስመለሰ እያለም ከፎቁ ላይ አንድ የተቀጣጠለ ሲጋራ ላዩ ላይ በመውደቁ ሁሉም እያዩት ተቃጥሎ ሕይወቱ ያልፋል። ይህ ሁሉ ነገር ካለፈ በኋላም ጄሮና ሮቦቷ ተያይዘው ወደ እሱ ቤት ይሄዳሉ። ጄሮ በፍጥነት ግድግዳ ላይ የለጠፋቸውን ምስሎች ለማንሳትና የተዘበራረቀውን ቤቱን ለማስተካከል በፍጥነት ወዲያ ወዲህ ይላል። በድንገትም የቤቱ መብራት ይጠፋል።
በዚህ ጊዜም ሮቦቷ ከአይኗ ውስጥ የሚወጣውን ብርሃናማ የሆነ ኃይል ተከትሎ አንድ ሆሎግራም ይታያል። ይህ ሆሎግራምም ያረጀው የጂሮ ምስል ነበር። ይህን ሲመለከትም ሮቦቷ ሳይቦርግ እንደሆነችና በዚህኛው የህይወት ዘመኑ ከሚያጋጥሙት አደጋዎች እንድትታደገው አስቦ የሸመገለው የጂሮ ማንነት የፈጠራት አካል እንደሆነች ይገባዋል። ይህ የሽማግሌው ምስል ግን በጣም አስፈሪና ከባድ መቅሰፍት ገና እየመጣ እንደሆነና ይቺ ሮቦትም ከሁሉም አደጋዎች እንደምታድነው ባለሙሉ ተስፈኛ እንደሆነ ለጂሮ ይነግረዋል። ጂሮ ክፉኛ ቢደነግጥም ከአፍታ በኋላ ግን ነገሩን አምኖ ይቀበላል። በመቀጠል ጂሮ ቀለል ያለ ስፖርት ሳይተኛ በፊት ከእሷ ጋር መስራት እንደሚፈልግ ሲነግራት እሷም ከአይኗ በለቀቀችው ኤሌክትሪካዊ ኃይል ስትገጨው መሬት ላይ ይዘረራል። ሮቦቷ ከዚህ ሁሉ ክስተት በኋላ መሬት ላይ የሚንቀሳቀሰውን የጂሮን ሽላልጭ ባየች ጊዜ ልክ እንደ አዳኝ እንስሳ ዙሪያውን እየዞረች እንስሳውን አተኩራ ማጤኗን ትቀጥላለች። በቀጣዩ ቀን ጠዋት ላይ ሮቦቷ ለጂሮ ቁርስ ሰርታለት እሱም ሊበላ ተዘጋጅቶ እንደተቀመጠ ምግቡን የሰራችው የግዘን ሽላሊቱን ገድላ እንደሆነ ይረዳል። ከዚያም በድንጋጤ ራሱን ይስታል። በመቀጠል ጂሮ ወደ ትምህርት ቤት ሲሄድ ሮቦቷም ተከትላው ትሄዳለች። ሊያረፍድ እንደሆነ ሲገባትም ትከሻውን ይዛ አንጠልጥላው በብርሃን ፍጥነት በሰዓት ወደ ክፍሉ ታደርሰዋለች። ከእሷ ፍጥነት አንጻር በመንገድ ላይ ያሉት ሰዎች በሙሉ እያዘገሙ የሚሄዱ ነበር የሚመስሉት። ምሳ ሰዓት ላይም እንደተለመደው በአመጋገቧ እየተገረመ የገንዘቡን ነገር ምን እንደሚያደርግ መጨነቁን አሁንም ይቀጥላል። ሊያዋረት ለሚሞክሩት ሌሎች ወንዶች አልበገር በማለት እየበላች ሳለ ከአጠገቧ ሲያስቸግራት የነበረውን አንዱን የጂሮ ጓደኛ ከእጇ በሚወጣ ከባድ አንጸባራቂ ኃይል ገፍትራ ተወረውረዋለች። አመሻሽ ላይ ጂሮ ከጓደኞቹ ጋር ሊያስተዋውቃት አስቦ ሮቦቷን ሁሉም ወዳሉበት ይዟት ይሄዳል። ነገር ግን አንድ ብርጭቆ አልኮል እንደጠጣች ባህሪዋ በሙሉ ተቀያይሮ ሌላ ትሆናለች። በተጨማሪም አስፈሪ ፊልም ውስጥ እንዳለች ገጸ ባህሪ አንገቷን 360 ዲግሪ ታዞረዋለች። ጂሮ ከዚህ በላይ እንዳይነቃባት ማድረግ ስላልቻለ ጓደኞቹን ትቶ በጥድፊያ ይዟት ይወጣል። በቀጣዩ ቀን ጠዋት ደግሞ ጂሮ በትርፍ ሰዓት ወደሚሰራበት ምግብ ቤት ይዟት ይሄዳል። እሷም ዞር ዞር እያለች አንዳንዴም ደግሞ ሳታስነቃ ከደንበኞች ምግብ ላይ እየሰረቀች መብላት ትጀምራለች። በወቅቱ ግን ከባድ የሆነ አደጋ እየመጣባቸው እንደሆነ ማናቸውም አልገመቱም ነበር። አንድ የጭነት መኪና እየነዳ የነበረ ሰውዬ ለአፍታ ዝቅ ብሎ ስልኩን እያየ ሲነዳ በድንገት በአስፓልቱ ላይ ሕፃን ልጅ ይገባበታል። ልክ ሊገጨው ሲል ግን ሮቦቷ ከየት መጣች ሳትባል በመከሰት የሕፃኑን ሕይወት ታተርፍለታለች። ቀጥላ ምንም እንዳልተፈጠረ አድርጋ ወደ ውስጥ ተመልሳ ትገባለች። ጊዜያት እያለፈ በሄዱ ቁጥር ጂሮ ሮቦቷን እየወደዳት ይመጣል። ወደ ልብስ ሱቅ ወስዶ የተለያዩ ልብሶችን ስትለካ ሲያያትም የባሰ ሰው እየመሰለችው ትመጣለች። ማታ ላይ ወደ ቤት ከተመለሱ በኋላም ሰውነቷን ሊደባብሳት ሲሞክር ልክ እንደ በረሯ ጩላ ትጥለዋለች። ነገር ግን ሮቦቱን የመሰለ ከፍተኛ ኃይል ያለው ጓደኛ ማፍራት አንዳንዴ ብዙ ጥቅሞች እንዳሉት ሲያይ ከቀን ወደ ቀን ጂሮ ደስ እያለው ይመጣል። አንድ ቀን አውቶቡሱ ስር ገንዘብ ሲወድቅበት ሮቦቷን በኃይሏ እንደ ቀላል ባሱን ከፍ አድርጋ ይዛለት እሱም ብሩን መውሰድ ችሎ ነበር። ጂሮ ለሮቦቱ የሚያደርግላት እንክብካቤ እየጨመረ ከመምጣቱ የተነሳ አልፎ ተርፎ አልጋው ላይ እንድተኛ ይፈቅድላታል። ነገር ግን ሁልጊዜ ማታ ማታ ለምን ስራ እየበዛባች እንደመጣች ግር ይለዋል። በአብዛኛው ጠዋት ላይ ስትመለስ ፊቷ ጥላሸት ወሯት ነውና በምን ምክንያት እንደሆነ ግን ማወቅ አልቻለም ነበር። በነጋታውም ቴሌቪዥን ሲመለከት አንድ በእሳት አደጋ ሙሉ በሙሉ በነደደ ህንፃ ውስጥ በሆነ ሰው ምክንያት ማንም ሳይሞት አደጋውን መቆጣጠር እንደተቻለ ሲረዳ እነዚህንና መሰል አሰቃቂ ክስተቶች ላይ የሰዎችን ነፍስ እየታደገችው ያለችው ሮቦቷ መሆኗን ይረዳል። በዚህ ምክንያትም ትልቅ ደስታ ይሰማዋል። ከሰዓት ላይ አብረው ምሳ እየበሉ ሳለ ሮቦቷ አንድ ሀሳብ ታቀርብለታለች። የጂሮ የወደፊት ወይም የሸመገለው ማንነቱ ሁልጊዜም ቢሆን ወደ ኋላ ተመልሶ ወደ ትውልድ ስፍራው መሄድ ባለመቻል ይቆጭ ስለነበርና ጂሮ ግን አሁን ላይ እድሉም ስላለው ወደ ቦታው ቢሄድ ምን እንደሚያስብ ትጠይቀዋለች። ሕፃን እያለ የትውልድ ከተማው በመሬት መንቀጥቀጥ ምክንያት ሙሉ በሙሉ ስለፈረሰች ምንም መሄጃ እንደሌለው እያነባ ይነግራታል። ሮቦቷን ባላት ኃይል ተጠቅማ ራሷ ልትወስደው እንደምችል ታረጋግጥለታለች። ወዲያውም ተስማምተው ጉዟቸውን ይጀምራሉ። በመቀጠል ጂሮ የድሮ ቤቱንና አካባቢውን ልክ እንደነበሩ ሲያያቸው ይገረማል። ከዚያም የአካባቢውን ነዋሪዎች ተቀላቅለው ዞር ዞር ሲሉ በመልክ የሚያውቃቸውን ሰዎች ማየት ይጀምራል። በመጨረሻም ጂሮ ሕፃን እያለ የነበረውን የራሱን ምስል ተከትሎ ወደ ቤታቸው ገብቶ ያኔ በደበቅ የራሱን እቃዎች ያስቀምጦ ወደነበረበት ስፍራ ይሄድና ያገኘውን ሳጥን ከፍቶ ይመለከታል። ሳጥኑ ውስጥም ከቤተሰቦቹ ጋር የተነሳውን ፎቶና ለወደፊት ማንነቱ የጻፈውን ደብዳቤ ያገኛል። ከዚያም በደስታ ሮቦቷን ከልቡ ያመሰግናታል። ወደ ቤታቸው ከመመለሳቸው ብዙ ሳይቆዩ ግን ጂሮ ወደ ኋላ ተጉዞ የልጅነት ጊዜው ላይ ደርሶ በመምጣቱ ምክንያት ታሞ ሆስፒታል ይገባል። ይህ የሆነውን በጊዜ ልዩነት ስለተጓዙ ነበር። ማታ ከእንቅልፉ ነቅቶ መስኮቱ ጋር የቆመችውን ሮቦት እየተመለከታት ለእሱ የፍቅር ስሜት ይኖራት አይኖራት በልቡ ማሰብ ይጀመረና መልሶ ደግሞ ይህ ሁሉ ክስተት በጭንቅላቱ ውስጥ የፈጠረው ቅዠት እንደሆነ ይጠራጠራል። በነጋታው እዛው የሆስፒታሉ አልጋ ክፍል ውስጥ እንደሆነ አንድ ትምህርት ቤት በፖሊሶች ተከበው ግርግር ላይ ነበር። የሆነ ወጣት ሰውዬም በአንድ ክፍል ውስጥ እያስተማረች የነበረችውን አስተማሪ ክፍል ውስጥ ካሉ ተማሪዎች ጋር በማድረግ በሙሉ አግቶ ሊገላቸው እንደሆነ በመሳሪያ ያውጃል። ውስጥ ላይም እነዚያ ሁሉ ሕፃናት ስላሉ ፖሊሶቹ ምንም ማድረግ አልቻሉም ነበር።
ከመቀጽበትም ሮቦቷ ሮጣ ህንፃ ውስጥ ገባና በቀላሉ መሳሪያውን ነጥቃው እንደተለመደው ወንጀለኛውን በመስኮት ወርውራ ትጥለዋለች። ፖሊሶቹም ወዲያው አስረውት ይዘውት ይሄዳሉ። ጂሮም በሮቦቷ ጀግንነት ከልቡ ይኮራል። ጂሮ ከምንጊዜውም በላይ በሮቦቷ ፍቅር ስለወደቀ አመሻሽ ላይ እያወሩ ሳለ ቀረብ ብሎ ይሰማታል። እሷ ግን ምንም አይነት ነገር እንዳልተሰማትና ፍቅሩን ከቁም ነገር እንዳልቆጠረችው ከሁኔታዋ ሲረዳ ከልቧ ያዝናል። እሷም ነገሩ ይገባትና መለስ አድርጋ ልትስመው ስትሞክር ጂሮ የተሰበረ ልቡን ይዞ ትቷት ይሄዳል። ማታ ላይ ሮቦቷ ተዘግታ በነበረችበት ወቅት ጂሮ አጠገቧ አጠጋ ብሎ ይቅርታ ይጠይቃታል። በተጨማሪም እሷም እንደምትወደው ትነግረው በጣም ደስ ይለው እንደነበር ጨምሮ ያስረዳታል። ከሌላ ሴት ጋር በመሆን በቅናት ስሜቷን ለማነሳሳት አስቦም ማታ ላይ ጭፈራ ቤት ይዟት ይሄዳል። ሆኖም ነገሮች እሱ እንዳሰባቸው አልሄዱለትም። የተለያዩ ወንዶች እየቀረቡ ከሮቦቷ ጋር ሲደንሱና ሲያዋሯት ሲያይ ብሎም ደግሞ አስገራሚን የሮቦት ዳንስ ስታሳያቸው የሰው ሁሉ ትኩረት እሷ ላይ ይሆናል። ይህን ያየው ጂሮ በቅናት አብዶ ጥሏት ሲወጣ ሮቦቷም ተከትላው ትሄዳለች። ከኋላው እየሮጠች ወደሆነ ፓርክ ስትደርስም ትቆማለች። በመቀጠል ጂሮ እዛው የተዋወቃትን አንዲት ሴት ሊስማት ሲሞክር ልጅቷን በጥፊ ትመታዋለች። የድርጊትም ሮቦቷን በጣም ያስቆጣና ልጅቷን አንቃ ይዛት አጠገባቸው ወዳለው የምንጭ ውሃ ውስጥ ወረውራታለች። ጂሮም ሮቦቷ ላይ ተበሳጭቶ ሁልጊዜ እሱ የሚፈልገውን ትታ ተቃራኒውን ብቻ እንደምታደርግና ይህ ደግሞ እንደሚያበሳጨው እየነገረ ይጮህባታል። በስተመጨረሻም የዛሬ ዓመት ገደማ የተለያዩበት ቦታ ላይ ሲደርሱ አይኗን እንድትጨፍን አዟት ዳግም ሊያየት እንደማይፈልግ ጭምር ነግሯት ብቻዋን ጥሏት ይሄዳል። ከሮቦቷ ጋር ከተጣላ ከቀናት በኋላም ጂሮ ወደ ቀደመው ህይወቱ ይመለሳል። ሆኖም ግን በተለያዩ አጋጣሚዎች ስለሷ ለማሰብ ተገዶ ነበርና ክፉኛ ትናፍቀዋለች። ምንም ያህል ብትናፍቀው ግን ትክክለኛ ውሳኔ ይህ እንደሆነ በድጋሚ ለራሱ ይናገራል። ጂሮ ምንም ይበላት ምን፣ ሮቦቷ ግን አሁንም በድብቅ እየጠበቀችው ነበር። ብቸኝነት እንዳይሰማው በማሰብም ትንሽዬ የቤት እንስሳን ቤቱ አስቀምጣለት ትሄዳለች። በተጨማሪም በመስኮቱ በኩል ከውጭ የተለያዩ መልእክቶችን ግድግዳው ላይ ይጽፋለት ነበርና ምን ያህል እንደምትጨነቅ ሲያይ ልቡ ይነካል። ትንሽ ቆይቶም ቆሞ እያለ ድንገተኛ የሆነ የመሬት መንቀጥቀጥ ይከሰትና ቁሳቁሶቹ በሙሉ ወደ መሬት ይወድቃሉ። የቤቱ ግድግዳ ጭምር መሰነጣጠቅ ይጀምራል። ከተማ ውስጥ ያሉ ህንፃዎች በሙሉ አንድ በአንድ እየፈራረሱ እየወደቁ ነበር። ከአፍታ በኋላ የጂሮ ቤት ወለል መሰንጠቅ ሲጀምር ሮቦቷ በራ ትመጣና ጂሮ ወድቆ መሬት ሳይነካት ይዟለች። እሱም አቅፏት የደስታ ምስጋናውን አድርሶላት ሳያበቃ በድጋሚ ከግራ ቀኝ እየወደቁ ያሉ ህንፃዎች ላያቸው ላይ ሊያርፉ ሲሉ እነሱም እየሮጡ ነበርና ሮቦቷ ሰውነቷን ተጠቅማ ልታስመልጠው ችላለች። ከተማ ውስጥ ያሉት ሰዎችም እግሬ አውጪኝ ብለው የማምለጥ ሙከራቸውን ይቀጥላሉ። በመቀጠል አንድ ለማምለጥ እየሞከረ ያለ ጭነት መኪና ሳያስቡት ከፊት ለፊታቸው ሲመጣባቸው እሱን ወደ ጎን ተወረውረውና እሷን ግን መኪናው ገፍቶ ከህንፃ ጋር ያላትማታል። ጂሮም ጓደኛ የሞታ ይሆን ብሎ ሲጮህ እሷን ብዙም ሳትቆይ በሙሉ ጤንነት ተመልሳ ፊት ለፊቱ ትቆማለች። ካፍታ በኋላም ሮቦቷ በአይኗ ውስጥ በተገለጠላት ምስል መሰረት ከጀርባቸው የቀሩት ህንፃዎች ሊወድቁባቸው ነበርና ዳግመኛ ጂሮን ገፍትራው ከአደጋው ታድነዋለች። እናም ፍርስራሹ በሙሉ እሷ ላይ ያርፋል። አሁን እንኳን መሞቷ ማይቀር መሆኑን የገመተው ጂሮ ሮጦ ሊደርስላት ሲል የመሬት መንቀጥቀጡ ለሁለተኛ ጊዜ ይነሳል። በዚህኛው ዙር ደግሞ መሬቱ ተሰንጥቆ ጂሮ ወደ ጉድጓድ ሊገባ ይቃረባል። እናም አንድ ድንጋይ ላይ ተንጠልጥሎ መጮሁን ይቀጥላል። በአስገራሚ ሁኔታ ግን በአደጋው ያልሞተችው ሮቦት ጂሮ የሞት አፋፍ ላይ እንደሆነ ስታይ ያላትን ኃይል አሰባስባ ከላዩ ላይ ድንጋዮቹን ትገፋለች። በዚህ ጊዜም የታችኛው የሰውነት ክፍሏ ከላይኛው ጋር ይለያያል። እንደምንም ከተንፏቀቀች በኋላም ጉድጓድ ውስጥ ሊወድቅ ሲል ደርሳ ታድነዋለች። ጂሮም አካሏ ክፉኛ መጎዳቱን ባየ ጊዜ ከፍተኛ ድንጋጤ ውስጥ ይገባል። በፍጥነት እሷን ጥሏት እንዲሮጥ ብትነግረውም አሻፈረኝ ብሎ ያቅፋታል። በዚህ ጊዜም ሮቦቷ ደስ ይላትና ሰውን መውደድ ምን አይነት ስሜት እንዳለው አሁን እንደገባት ትነግረዋለች። ሆኖም ግን ለሶስተኛ ጊዜ መሬቱ ሲንቀጠቀጥ በእጇ የኤሌክትሪክ ኃይል ጂሮን ተወረውረውና እሷ ግን የተሰነጠቀው መሬት ውስጥ ትገባለች። እሱም በሚያሳዝን ድምፅ እየጮኸ ስሟን መጥራት ይጀምራል። በስተመጨረሻም ወደ ማታ አካባቢ የመሬት መንቀጥቀጡ ይቆማል። ጂሮም ሮቦቷን ፍለጋ ይጀምራል። ከብዙ ድካም በኋላም በአንድ የቆሻሻ ክምር ውስጥ ያገኛትና ቀዝቅዞ የደነዘዘ ሰውነቷን አቅፎ ክፉኛ ያነባል። ለሱ ብላ ራሷን መስዋዕት እንዳደረገች እያሰበ ደጋግሞ ቢጠራትም ልትነቃለት አልቻለችም ነበር። ከ61 ዓመታት በኋላ ጂሮ በጣም ሸምግሎ እናያለን። ከብዙ ዓመታት የጥናት ውጤት በኋላ ግን ሮቦቷን መልሶ ወደ ህይወት ሊያመጣት ችሎ ነበር። በስተመጨረሻም አብረው መኖር ጀምረዋል። እሷም ሁልጊዜ እንደምትወደው ስትነግረው በፈገግታ አጸፋውን ይመልስላታል። አንድ ቀን አብረው ልደቱን እያከበሩ እያለ ልክ እንደ በፊቱ ጭንቅላቱን የልደቱ ኬክ ውስጥ ስትከተው ሁሉም ይስቃሉ። በአንድ ነፋሻ ማለት ግን ጂሮ በቤታቸው መስኮት ዳር ተቀምጦ እሷ ደግሞ እጁን ይዛ ቆማ የፀሐይዋን መጥለቅ ይመለከታሉ። በዚያ ጊዜም በተቀመጠበት ህይወቱ ያልፋል። በ2133 ዓመተ ምህረት ማለትም ከብዙ ዓመታት በኋላ ከአንድ ትምህርት ቤት ለሙዚየም ጉብኝት የመጡ የተማሪዎች ቡድን ዞር ዞር በማለት እየቃኙ ሳለ ከመሃላቸው አንዷ ልጅ በሩጫ ወደ ጓደኛዋ በመሄድ በሙዚየም ውስጥ ቁርጥ እሷን የምትመስል ሮቦት እንዳየች ትነግራታለች። እናም በሩጫ ሄደው በጋራ እየተመለከቱ መደነቃቸውን ይቀጥላሉ።
በሌላ ጊዜ በተደረገ ጨረታ በሙዚየም ውስጥ ያየችውን ሮቦት በከፍተኛ ዋጋ በማሸነፍ ይቺ ልጅ ራሷን የምትመስለውን ሮቦት ትገዛታለች። የሮቦቷን ትውስታዎች በምናቧ እያየች ከቆየች በኋላም ለጂሮ በነበራት ታላቅ ፍቅር ልቧ ይነካል። በመቀጠል የባሰ ወደ ኋላ ትጓዝና ጂሮ ሮቦቷን ሳያገኛት በፊት ከነበራት ጊዜ አንስቶ ራሷን ለማየት ትወስናለች። ያኔ በወቅቱ ልትነግረው ባትችልም ጂሮን ለመጀመሪያ ጊዜ እንዳየችው በፍቅሩ ወድቃ ነበር። አይኑን እንዲጨፍን አድርገው የነበረው መች እንደሆነ አይታወቅም እንጂ መለያየታቸው አይቀሬ እንደሆነ ሲታወሳት በወቅቱ የተሰማትን ሐዘን እንዳያስባ ነበር። በዚያ ዝናባማ ምሽት ሕይወቷ ያለፈውን ሮቦት አቅፎ እያለቀሰ እያለ ይቺ ተመሳሳይ ፍጡር ወደ ሕይወቱ ዳግም ተመልሳ መጥታ ነበርና ፊቱ ቆማ ሲያየት ባለማመን ፈዝዞ ይቀራል። እሷም ከመጀመሪያውም ጥላው የመሄድ ሐሳብ እንዳልነበራትና እስከ መጨረሻው ድረስ እየወደደችው አብረው እንደምትኖር ትነግረዋለች። እዚህ ጋርም ፊልሙ ይፈጸማል። እንደዚህ አይነት ምርጥ ፊልሞች ሲለቀቁ ቶሎ እንዲደርሷችሁ ላይክ እና ሰብስክራይብ በማድረግ የደውል ምልክቷን ማብራት እንዳይረሳ።